ግድግዳ፣ ምንጣፍ፣ እነዚህ ነገሮች አሁን ግልጽ እየሆኑ ነው። አሁን ወደ ላይ የምናየው ኮርኒስ እየተሰራ ነው። እንግዲህ ነጥብ ስንጠቀም ሩቅ ቅርብን በደንብ አድርጎ ሊያሳየን ይችላል። ፖይንቶችን ስንጠቀም በነገራችን ላይ ዋን ፖይንት ወይንም ቫኒሽንግ ፖይንት ላይ ሩቅ ከሆነ ቦታ ለምሳሌ መንገድ ቀጥ ባለ መንገድ ላይ ቆመን ሩቅ ያለው ማየት ስናየው እያነሰ ነው የሚሄደው እና ያ ቦታ ያም መሳል ብንፈልግ ዋን ፖይንትን ተጠቅመን ነው መሳል የምንችለው ማለት ነው። አሁን እየተሳለ ያለው የአምፑል በሳሎን መሀል ላይ ብርሃን ሊሰጥ የሚችል የአምፑል ማቀፊያ ጌጥ ነው። አሁን አይታችሁታል። በሳሎን መሀል ላይ መብራትን ብርሃን ሊሰጥ የሚችል ከኮርኒስ ተነስቶ ተንጠልጥሎ ነው ያለው። ከዛ በቀኝ በኩል ደግሞ መስኮት እንሰራለን። አይታችሁ ከሆነ ወደዛ ያለው ትንሽ ነው፣ ወደዚህ ያለው ሰፋ ይላል። ይሄ ምክንያቱ በፖይንት ስለሚሳል ነው። ፖይንቱን ተከትሎ ነው፣ ምክንያቱም መሀል ያለው እሱን ለማግኘት ግዴታ መስቀለኛው ማለት ነው ግዴታ ፖይንቱን ላይ ማረፍ መቻል አለበት። አሁን እየተቀባ ያለው ያው የመስኮቱ መቃን የሚባለው መስኮት አቃፊ መስኮቱ ተስሏል። ቀጥሎ በዚህኛው በኩል ደግሞ ሶፋ እንስላለን። ከዛ አሁን የምታዩት ሶፋ እንዴት ይሳላል የሚለውን እሱም እንደዛው ፖይንቱን ተከትሎ ነው። በነገራችን ላይ ያለ ፖይንቱ ሊሆን ስለማይችል ማለት ነው። ሶፋውም ራሱ ከመነሻ ዋን ፖይንት ነው የሚነሳው። አሁን በጥሞና ተከታተሉ። ስዕሉ እየተሳለ ነው እስከሚያልቅ ድረስ በጥሞና ተከታተሉ። አመሰግናለሁ።